በዜማ የሚቀርበው የሰሙነ ሕማማት የጸሎት ክፍል ይሄ ነው። በሰሙነ ሕማማቱ ከሰኞ ሌሊት እስከ አሙስ ማታ ድረስ ጸሎቱ የሚካሄድበት የዜማው ስልት ቀጥሎ እንደሚሰማው ግዕዝ ይሆናል። የመክፈቻው ጸሎት እንዳበቃ ካህናቱም ሕዝቡም በመቀባበል ወይም በህብረት እንዲህ ይበሉ። لك حيل كبر وسبحات وزز العالم عالم أمانويل أملاكي لك حيل كبر وسبحات وزز العالم عالم أبزي يسوس كريستوس لك حيل كبر وسبحات وزز العالم عالم Haleluya wa sawana wa tubya isma kon kani radaya ibnu bakotet abuna zabasamaat yitqaddas mika timsa mengistika wa ikun faqadika bakama basamai kama hu ba midr sisayena zalalailatina habna yom እድግለነ አበሳነ ወጌጋይነ ከመንመኒ ንድግ ለዛበሰለነ ይታባአነ እግዚኦ ውስተ መንሱ ጣላድነነ ወባልሃነም ኩሉ እኮይ እስመዚያከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም ለአምላክ ይደሉ كبر وسبحات وزز العالم عالم لا سلو سيدلو كبر وسبحات وزز العالم عالم لما يوي دلو كبر وسبحات وزز العالم عالم لا يوي دلو كبر وسبحات وزز العالم عالم لأززو يدلو كبر وسبحات وزز العالم عالم لمن قستو يدلو كبر وسبحات وزز العالم عالم لإيسوس يدلو كبر وسبحات وزز العالم عالم لا كريستوس يدلو كبر وسبحات وزز العالم عالم لا معمو يدلو كبر وسبحات وزز العالم عالم لا مسكلو يدلو كبر وسبحات وزز العالم عالم لك يدلو حيل لك يدلو سبحات ولك يدلو عكوتيت اغزي يسوس كريستوس العالم عالم لنرابون دابتا كهنو ጥናጋት የሚለውን ስለሌሎች የሚቀርበውን የልመና ጸሎት በነባብ በሚያስማበት ጊዜ ዲያቆኑ በየመራፉ ቃጭል ሲደውል ህዝቡ አቤቱ ይቅርበለን በማለት እየሰገዱና እንዲህ ያሉ በዜማ የሚመልሱት ተሰጦ እግዚኦ ተሳሃለን የሚል ይሆናል። ከዚህ ቀጥሎ ካህኑና ህዝቡ ይህን ጸሎት እንዲህ ያሉ በዜማ እየተቀባበሉ ይስገዱ። ክርስቶስ አምላክነ ዘመጻወ አመበንቲ አነ ለሕማማቲሁ በዘነ ንሰብሆ ወናልድ ስሙህ ቡረ እስመ ውእቱ ገብረ መድኃኒተ በብዝሃ ሳህሉ ወምህረቱ ኪርያላይሶን ኢብኖ ዲናይናን ኪርያላይሶን
ኪርያላይሶን ኪርያላይሶን ታውስ ናይናን ኪርያላይሶን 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 ማስያስ ናይናን ኪርያላይሶን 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 ኢየሱስ ናይናን ኪርያላይሶን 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 ክርስቶስ ናይናን ኪርያላይሶን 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 አማኑኤል ናይናን ኪርያላይሶን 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 ትስቡታ ናይናን ኪርያላይሶን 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 ሁሉም አንገታቸውን ዝቅ በማድረግ ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመናም ልኮ ስብሐት ለማርያም እማምላክ ንግስትነ ወእምነ ስብሐት ለመስቀለ ክርስቶስ እፀ መድኃኒት ኃይልነ ወፀወንነ ካህኑ የሐሙሱን ሕጽበተ እግር ሥርዓት በሚያካሂድበት ጊዜ የጸሎቱ ተሳታፊዎች ይህን መዝሙር እጥበቱ እስኪያበቃ ድረስ እንዲህ እያሉ በህብረትና ባለማቋረጥ ይዘምሩ። ሐዋርያቲሁ ከበበ እግረ አርዳኢሁ ሐሰበ ኮኖሙ አበ ወእመ ወመሃሮሙ ጥበበ ሃሌሉያ። ከዚህ የሚቀጥለው የአርቡ የስቅለት ስርዓት ይሆናል። የዕለተ አርቡ የስቅለተ ክርስቶስ ስርዓተ ጸሎት ምንባብ እስከ ንጋቱ 11 ሰዓት ድረስ ያለውን ጨምሮ ካበቃ በኋላ ከማለዳው 1 ሰዓት ጀምሮ በዚህ ዕለት የሚጸለየውና የሚዘመረው ሁሉ ከሰኞ እስከ ሐሙስ ከሰነበተው ከግዕዙ ተለይቶ በእዝል የዜማ ስልት ይሆናል። ይኸው የማለዳው 1 ሰዓት ምንባብ ከመጀመሩ በፊት ካህናቱና ህዝቡ የዓለሙን መድኃኒት የጌታችን ኢየሱስ ክርስቶስን ሕማማተ መስቀል በማሰብ ቆመው የተለመደውን የመክፈቻ ጸሎት እንደጨረሱ ከለካሃይሉ መዝሙር አስቀድመው በተለይ ለዚህ ዕለትና መዓልት ከተመደቡት የየጊዜያቱ ጸሎታት የሃሌታ ዜማዎች መካከል ለዚህ ስርዓት የተመረጠውን ከዚህ የሚከተለውን የመግቢያ ዜማ እንዲህ እያሉ በእዝል ስልት ያዜሙት። የማለዳው 1 ሰዓት ጸሎት ስግደት በሚጀመርበት ጊዜ ሃሌ ሃሌ ሃሌሉያ ሃሌ ሃሌ ሃሌሉያ ሃሌሉያ ተሰቅለ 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 ወሃመ ቤዛ ኩሉ ኮነ የ በመስቀሉ በዘወነ እሞት ወባልሃን ለከሃይል ክብር ወስብሐት ወዘለዓለመ ዓለም አማኑኤል አምላኬ ለከሃይል ክብር ወስብሐት ወዘለዓለመ ዓለም ኦ እግዚእየ ኢየሱስ ክርስቶስ
لك عائل كبر وسبحات وزاك العالم عالم حيل يا وصواني وتوبزي اسمك كن كني ردائي ابل باكوتيت عبونا زب سمايات يتكدس مكا تمسع من قسطك ويكون فكعدك بكما بسماي كما هو بمدر سيسعينا زل الليلة تنهبن يوم هدق لنا عبسعنا وجيقعنا كما نهنني نهدق لذعبس لنا كتاب عن نبيه استمنسوت على عدهنن وبالهنم كلوكوي اسم زياك يهتي من قسط حال وسبحات عالم عالم لعملاك يدلو كبر وسبحات وزاز العالم عالم لسلوس يدلو كبر وسبحات وزاز العالم عالم لمعيوي يدلو كبر وسبحات وزاز العالم عالم لعبايو يدلو كبر وسبحات وزاز العالم عالم لعزازو يدلو كبر وسبحات وزاز العالم عالم لمنجستو يدلو كبر وسبحات وزاز العالم عالم لإيسوس يدلو كبر وسبحات وزاز العالم عالم لكريستوس يدلو كبر وسبحات وزاز العالم عالم لهمعمو يدلو كبر وسبحات وزاز العالم عالم لمسكلو يدلو كبر وسبحات وزاز العالم عالم لك يدلو حيل لك يدلو سبحات ولك يدلو عكوتيت أبي يسوس كريستوس العالم عالم من وابون دابكا كهنو ስናጋቲ የሚለውን ጸሎት ለምጸልይበት ጊዜ ለየመራፉ ዝዋቤቱ ይቀርበለን በማለት እየሰገድና እንዲህ ያል በዜማ የሚሰጡት ተሰጦ እግዚኦ ተሳሃለን የሚል ይሆናል። ከዚህ ቀጥሎ ካህኑና ህዝቡ ይህን ጸሎት እንዲህ ያሉ በዜማ እየተቀባበሉ ይስገዱ። ክርስቶስ አምላክነ ዘመጻወ ሐመ በእንቲያነ በሕማማቲሁ ቤዘወነ نسبهو ونعلل سموه بورا اسموه تقبر مدهانيتا بغزا سهلو ومهرتو كيريا لايسون كيريا لايسون كيريا لايسون كيريا لايسون كيريا لايسون كيريا لايسون بنودينا اينان كيريا لايسون كيريا لايسون كيريا لايسون تاوس ناينان كيريا لايسون
kiria laison masias nainan kiria laison kiria laison kiria laison Yesus nainan kiria laison kiria laison kiria laison Kristos nainan kiria laison kiria laison kiria laison Amanuel nainan kiria laison kiria laison kiria laison tusbuta nainan kiria laison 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 ibnodi nainan kiria laison kiria laison kiria laison taos nainan kiria laison kiria laison kiria laison masias nainan kiria laison kiria laison kiria laison Yesus nainan kiria laison kiria laison kiria laison Kristos nainan kiria laison kiria laison kiria laison Amanuel nainan kiria laison kiria laison kiria laison tusbuta nainan kiria laison kiria laison kiria laison kiria laison kiria laison ሁሉም መንገታቸውን ዝቅ በማድረግ ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ ስብሐት ለማርያም አምላክ ንግስት ነው እምነ ስብሐት ለመስቀለ ክርስቶስ እፀ መድኃኒት ኃይልነ ወፀወንነ ለሰዓቱ የተመደበው ምንባብ ካበቃ በኋላ ዲያቆኑ የአመጽ ምስክሮች ተነሱብኝ የማላውቀውንም በእኔ ላይ ተናገሩ የሚል ትርጉም ያለውን የምስማኩን መዝሙር እንዲህ ያለ ያዜም ተንስኡ ዲያቆኑ እየተቀበሉ ሶስት ጊዜ መላልሰው ይዘምሩት። ዲያቆኑ የቅዱስ ወንጌልን ቃል ለመስማት የተዘጋጀን ሆነን እንገኝ ዘንድ ተነስተታችሁ ቁሙና አዳምጡ የሚል ትርጉም ያለውን እና እንዲህ የሚለውን መመሪያ ባዘን ዜማ ያሰማ። ቁሙ ወአስምዑ ከመኑ ኩንዱ ለዋነ ለሰሚ
ወንጌል ከቅዱስ ዝውም እየሰገዱ ጌታችንና አምላካችን ማረን ይቅርም በለን ለመንግስተ ሰማያትም የበቃን አድርገን የሚል ትርጉም ያለውንና እንዲህ የሚለውን መልስ ባገን ዜማ ይስጡ። እግዚአብሔር ወአምላክነ መሐረነ ወተሳሃለነ ወረሰነ ድልዋነ ለመንግስተ ሰማያት ካህኑ ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ ያወጁትን ቅዱሱን የእግዚአብሔርን የምስራች ቃል እንሆ ላሰማችሁ የሚል ትርጉም ያለውንና እንዲህ የሚለው መልእክት ለሉሊ ሀዘን ዜማ ያስተላልፋል። ወንጌል ቅዱስ ዘዜናው ማቴዎስ ወማርቆስ ሉቃስ ወዮሐንስ ቃለ ወልደ እግዚአብሔር። ህዝቡ እየሰገዱ ጌታችንና አምላካችን ክርስቶስ ሆይ ሁልጊዜም ለአንተ ምስጋና ይገባሃል የሚል ትርጉም ያለውንና እንዲህ የሚለውን ምላሽ በሐዘን ዜማ ይስጡ። ስብሐት ለከ ክርስቶስ እግዚእነ ወአምላክነ ኩሎ ጊዜ። ካህኑ በመጀመሪያ የማቴዎስን የወንጌል ንባብ ሲጨርስ የካህናት አለቆች ኢየሱስን አስረው ይዘው ሌሊቱን ሙሉ ሲመክሩበት ካደሩ በኋላ ሲነጋ በወንጀለኛ እንጨት መስቀል ላይ ሊሰቅሉት ተስማሙ የሚል ትርጉም ያለውንና እንዲህ የሚለውን ዝክረ ነገር በሐዘን ዜማ ያስታውስ። ህዝቡም ከእርሱ ተቀብለው እየሰገዱ ይዘምሩት። ወጸቢሆ ተማከሩ ሊቃነ ካህናት ይስቅልዎ ለኢየሱስ ዲበጸ መስቀል ዘቡስ። ቀጥሎ የማርቆስን የወንጌል ንባብ ሲጨርስ ካህኑ እንዲሁ የካህናት አለቆች ኢየሱስን አስረው ይዘው ሌሊቱን ሙሉ ሲመክሩበት ካደሩ በኋላ ሲነጋ ወደ ፍርድ አደባባይ አወጡት የሚል ትርጉም ያለውንና እንዲህ የሚለውን ዝክረ ነገር በሐዘን ዜማ ያስታውስ። ህዝቡም ከእሱ ተቀብለው እየሰገዱ ይዘምሩት። ወጸቢሆ ተማከሩ ሊቃነ ካህናት አውፅዎ ለኢየሱስ ውስተ አውደ ምኩናን። ከዚያ ካህኑ የሉቃስን ወንጌል በንባብ ሲጨርስ የካህናት አለቆች ኢየሱስን አስረው ይዘው ሌሊቱን ሙሉ ሲመክሩበት ካደሩ በኋላ ሲነጋ የፊጥኛ አስረው ለጲላጦስ አሳልፈው ሰጡት የሚል ትርጉም ያለውን እንዲህ የሚለውን ዝክረ ነገር በሐዘን ዜማ ያስታውስ። ህዝቡም ከእሱ ተቀብለው እየሰገዱ ይዘምሩት። ወጸቢሆ ተማከሩ ሊቃነ ካህናት ሐመይዎ ለኢየሱስ ወመጠውዎ ለጲላጦስ። በመጨረሻ የዮሐንስን ወንጌል ንባብ ካህኑ ሲጨርስ የካህናት አለቆች ኢየሱስን አስረው ይዘው ሌሊቱን ሙሉ ሲመክሩበት ካደሩ በኋላ ሲነጋ
በዚያን ጊዜ የፍርዱ ችሎት ወደ ተዘጋጀበት አደባባይ አመጡት የሚል ትርጉም ያለውንና እንዲህ የሚለውን ዝክረ ነገር በአዘን ዜማ ያስተዋውስ ህዝቡም ከእሱ ተቀብለው እየሰገዱ ይዘምሩት ወጸቢሆ ተማከሩ ሊቃነ ካህናት አውፅዋፋ ለኢየሱስ ወነበረ አውዶ ሶቤሃ ዲያቆኑ ወይም ካህኑ አቤቱ የሚያጠቁኝን ተከላከልልኝ የሚዋጉኝንም ተዋጋልኝ የሚል ትርጉም ያለውን የመዝሙር 34ን የመግቢያ ቃላት ዘለግ ባለ ሀዘን ዜማ እንዲህ እያለ ያሰማ ግፎሙ እግዚኦ ለለይ ደፍኒ ስቦሙ እግዚኦ ለለይ ጸብኡኒ ግፎሙ እግዚኦ ለለይ ገፍኒ ህዝቡም ይህንኑ እየሰገዱ ተቀብለው ይዘምሩት። ዲያቆኑ መዝሙሩን ሰባት ቦታዎች ላይ ያሳረፈ በሐዘን ወርድ ንባብ ከመጀመሪያ አንስቶ ያሰማል። ካህኑ ዲያቆኑ ንባቡን ባሳረፈ ቁጥር ይህንኑ ግፎሙ እግዚኦ ለለገፉኒ የሚለውን የአቤቱታ ቃል በዚያው ዜማ አዚመው ህዝቡም ይህንኑ እየሰገዱ ከካህኑ እየተቀበሉ አንዳንድ ጊዜ ይዘምሩት። ከዚህ በኋላ ዲያቆኑ ብዙ ውሾች ከበቡኝ ክፉዎችም በየማህበሮቻቸው ተደራጅተው ያዙኝ የሚል ትርጉም ያለውን የምስባኩን መዝሙር እንዲህ በሚል ዜማ ያሰማ አገቱኒ ከለባቱ ብዙሃን ዋዙኒ ማህበሮሙ ለእኩያን አገቱኒ ብዙሃን ህዝቡም ይህንኑ እየሰገዱ ከዲያቆኑ እየተቀበሉ ሶስት ጊዜ መላልሰው ይዘምሩት። ካህኑ በመጀመሪያ የማቴዎስን የወንጌል ንባብ ሲጨርስ ኢየሱስን ይዘው ጊዜው ጠዋት 3 ሰዓት ሲሆን ሊሰቅሉት ወሰዱት የሚል ትርጉም ያለውንና እንዲህ የሚለውን ዝክረ ነገር በሐዘን ዜማ ያስታውስ ጊዜ ሰለስቱ ሰዓት አሐዝዎ ለኢየሱስ ወወሰድዎ ይስቅልዎ። ቀጥሎ የማርቆስን የወንጌል ንባብ ሲጨርስ ጲላጦስ ኢየሱስን ካስገረፈው በኋላ ጊዜው ጠዋት 3 ሰዓት ሲሆን ሊሰቅሉት ወሰዱት የሚል ትርጉም ያለውንና እንዲህ የሚለውን ዝክረ ነገር በሐዘን ዜማ ያስታውስ። ጊዜ ሰለስቱ ሰዓት ከሰፎ ጲላጦስ ለኢየሱስ
ووسدوا يسكلوا كجاء يلقاسن ينجل نباب سيجرس جيزيو طاعت سوساعت سيهون بروانن عدنو اللاتشو يسوسن جن يسكلو زند ستاتشو يميل ترقومي اللوننا عنده يميلون ذكرى نقر بازن زيما استاوس كهنو جيزي سلستو ساعت أحيا ولوم بربانها ووهابهم يسوسها يسكلو ومترشا يوهنسن يونجل نباب سيجرس كهنو جيزيو طاعت سوس ساعت سيهون يسوسن ودفر داد دبابا عوت وتيمي ترقومي اللوننا انديهمي لون ذكرى نقر بهذا زيما استاوس جيزي سلستو ساعت وسدوا لا يسوس مستعودا مكنان يكثروا سد الساعات صلوت كانوا هذه عملاكاتين بكاتين لن يعدي غاهنا كدوس دمهن لا فسس البيت مسكالهن لكدستيتو تنسايه يسجد ሁላችን እናመሰግናለን የሚል ትርጉም ያለውን የመስክርነትና የምስጋና ቃል ዘለግባለ ያዘን ዜማ እንዲህ ያለ ያሰማ ለመስቀል ከ ከካህኑ ተቀብለው ሶስት ጊዜ ይዘምሩት። ከዚህ ቀጥሎ ዲያቆኑ እጆቼንና እግሮቼን ቸነከሩኝ አጥንቶቼንም ሁሉ ቆጠሩ የሚል ትርጉም ያለውን የምስማቁን መዝሙር ዘለግባለ ያዘን ዜማ እንዲህ ያለ ያሰማ ከነ ዲያቆን እየተቀበለ ሶስት ጊዜ መላልሰው ይዘምሩት። ካህኑ በመጀመሪያ የማቴዎስን ወንጌል ንባብ ሲጨርስ ጊዜው 6 ሰዓት ሲሆን ኢየሱስን ልብሱን አልብሰው መስቀሉን አሸክመው ሊሰቅሉት ወሰዱት የሚል ትርጉም ያለውንና እንዲህ የሚለውን ዝክረ ነገር በሐዘን ዜማ ያስተዋውስ ጊዜ 6 ساعت ألبسوا ألبسيه لا يسوس ووسدوا يسكلوا
ቀጥሎ የማርቆስን ወንጌል ንባብ ሲጨርስ ካህኑ ጊዜው 6 ሰዓት ሲሆን ሊሰቅሉት ሲወስዱት ስለደከመባቸው ስምዖን የተባለው መንገደኛ መስቀሉን ይሸከም ዘንድ አስገደዱት የሚል ትርጉም ያለውንና እንዲህ የሚለውን ዝክረ ነገር ባዘን ሲማ ያስታውስ ጊዜ 6 ሰዓት አበት ወ ለስምዖን ከመይጹር መስቀሎ ከዚያ የሉቃስን የወንጌል ንባብ ሲጨርስ ጊዜው 6 ሰዓት ሲሆን ኢየሱስን ቀራንዮ በተባለው ስፍራ ሰቀሉት የሚል ትርጉም ያለውንና እንዲህ የሚለውን ዝክረ ነገር ለሐዘን ዜማ ያስታውስ ጊዜ 6 ሰዓት ሰቀልዎ ለኢየሱስ በቀራንዮ መካን። በመጨረሻ የዮሐንስን የወንጌል ንባብ ሲጨርስ ካህኑ ጊዜው 6 ሰዓት ሲሆን ሊቃነ ካህናቱ ቀትር ሳለ ኢየሱስን በሁለት ወንበዴዎች መካከል ሰቀሉት የሚል ትርጉም ያለውንና እንዲህ የሚለውን ዝክረ ነገር በሐዘን ዜማ ያስታውስ ጊዜ 6 ሰዓት ቀትር ሶቤሃ ሊቃነ ካህናት ሰቀልዎ ለኢየሱስ ማእከለ ክሌፈት። ይህ ምንባብና ጸሎት እንዳበቃ ካህኑ መሬት ላይ ተቀምጦ ራሱን ሸፍኖና አንገቱን ጉልበቱ ላይ አደፍቶ አቤቱ በመንግስትህ በተገለጥክ ጊዜ አስበን የሚል ትርጉም ያለውንና እንዲህ የሚለውን የግሪክኛ ቃለ ጸሎት አንድ ጊዜ በሐዘን ዜማ ያሰማ አምነስቲቲ Ooh.